ማርያምን ብያለሁ። በቃ እውነቱ ይሄ ነው፣ እውነቱ ይሄ ነው። ፍቅር እመኚ፣ እውነቱ ይሄ ነው። ማምለጥ አልችልም። ሆቴል ነው ያለሁት፣ ከሆቴል የታች ነው እየጠበቁኝ ያሉት። አለቀ በቃ፣ እውነቱ ይሄ ነው። ቅድም የሆቴሉ ማናጀር እያወራ የነበረ መጥቶ፣ በቃ እውነቱ ይሄ ነው እንጂ በመታገስ ቆይ ብትኝ እኔ ሳምንት አይደለም አመትም ጠብቅሻለሁ፣ ምንም ችግር ባይደርስብኝ። ይሄን ነገር ማድረግ ከሆነ ግን ነገ ወራጅ ነኝ፣ ሀጅ ነኝ። የት እንደሚወስዱኝ አላውቅም። ኦሮሚያ ክፍል ወስደው ግን እዚያ ያንገላቱኛል፣ ወይ ይገሉኛል፣ ወይ እንደሚያደርጉኝ አላውቅም። ታውቂያለሽ አይደል እኔ እነሱ እንዴት እንደሚፈልጉኝ። እኔን ፕሊስ ተረጅኝ። በቃ ይህንን ነገር እውነቱን ነግሬሻለሁ ያለሁት። በጣም ተጨነቅን ያለሁት፣ በጣም በቃ በጣም። ስለዚህ ምንም ነገር አድርግሽ የሆነ ተአምር ፍጠሪ። አላውቅም ፍቅር፣ በቃ ጫንቆኛል። ተስፋዬ አንቺ ነሽ ብዬሻለሁ። በቃ አንቺን ነው የምጠብቅሽ፣ አንቺን ነው የምጠብቅሽ። ምን ማድረግ እንዳለብሽ አላውቅም ፍቅር። ምን ማለት ነው አታስብ ማለት ፍቅር? ታምሜ ለራሴ ቤት ውስጥ ነው ያለሁት። ምግብ ትናንት አልበላሁም፣ ዛሬም አልበላሁም። ይኸው እስካሁን ድረስ እንደዚህ ተጨነቄ ነው ያለሁት። ምኑን አታስብ የምትይኝ? በሰቀቀን እኮ እየኖርኩ ነው ያለሁት እንዴ። ይህ ሰውዬ ብሩን ቢጨምርብኝስ? 300 ሺህ ብር ያለውን ከ300 ሺህ ብር ውጭ አልቀበልም ቢለኝ ምን ላመጣ ነው እንዴ? እንዴት ነው አታስብ ማለት? እንዴት አልጨነቅ? በዚህ ዘመን ቪዲዮ እንዲሁም ፎቶ ኤዲት ነው ወይስ ኖርማል ነው ወይስ ደግሞ ትክክለኛ ነው ብሎ መለየት የማይቻልበት ጊዜ ላይ ወይም ደግሞ ዘመን ላይ ነው ያለ ነው እና እኔ አንዳንድ ጊዜ ሃይማኖትን ተገን አድርገው በሃይማኖት እነሱ እኮ እንደዚህ ናቸው መስቀል አስበው ግን ለስሙ እንደዚህ ናቸው የሚባሉ ለመባል ወይም ደግሞ ለማለት የሚቸኩሩ በጣም ብዙ ሰዎች አሉ እና ሰረዘም ስለሚገርመኝ ነው። እኔ ብዙ ጊዜ ዝም ማለት እፈልጋለሁ ግን ደግሞ አልችልም። ሰላም፣ እንዴት ናችሁ ውድ የሀገሬ ልጆች? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። ከቪዲዮ ወይም ከርዕሴም እንደምትመለከቱት ማለት ነው። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ሰንበት ነው። በስራ ላይ ለምታሳልፉ መልካም ስራ ይሆንላችሁ፣ እንዲሁም በእረፍት ላይ ለምታሳልፉ መልካም የእረፍት ጊዜ ይሁንላችሁ ላለሁኝ ማለት ነው። ያው ሙሉዓለም ነኝ። በአንዳንድ ጊዜ ያየሁትን ማወራለው የታዘብኩትን የምናገራለው ምናምን ምናምን ነገር ማለት ነው። በነገራችን ላይ በዚህ ዘመን ላይ ጓደኛ ከመያዝ እንዲሁም ደግሞ ፋሚሊ ኖሯችሁ ልክ ፋሚሊ እንደሌላችሁ በሰው ሀገር ብቸኛ ለምትሆኑ ሰዎች ሁልጊዜ ከእግዚአብሔር ቀጥሮ ማለት ነው። እግዚአብሔር ያው የሁሉም አባት ነው። ብቻችሁን አንዳንድ ጊዜ እኔ ብቻዬን ነኝ ብቸኛ ነኝ ስል በጣም ነው እንደገና ፈጣሪን ይቅር በለኝ የምለው እና ከእግዚአብሔር ቀጥሮ ሰው ያስፈልጋችኋል። ግን ሰው ደግሞ ካጣችሁ ዩቲዩብ ከፍታችሁ ማውራት በቃ የውስጣችሁን ያያችሁትን ምናምን ተንፈስ ትላላችሁ ማለት ነው። እና ትናንት ከትናንት ወዳ በጣም ገርሞኝ ማለት ነው ልጅ ቢኔ ዩቲዩብ ላይ ብዙዎቻችሁ ታውቁታላችሁ፣ እኔም አውቀዋለሁ። እና ትናንትና ከትናንት ወዳ ልጅ ቢኔ የሴት ገንዘብ ወሰደ ብላችሁ እንግዲህ እዚህ ጋር የምታዩት ቪዲዮ ቅንብር ተደርጎ ተፖስቷልም ፌስቡክ ላይም እየተዘዋወረ ነው። እና ጋይስ ይሄ ነገር እውነት ልጅ ቢኔ ያደርጋል እንደዚህ? ነው አያደርግም። እንግዲህ ፍቅርና ገንዘብ የተለያዩ ናቸው። እውነትም ወስዶ ከሆነ እንግዲህ ምንም ማድረግ አይቻልም። ግን ደግሞ እኔ አልወሰደም ብዬ ነው የማስበው። እና በዚህ ዘመን ብዙ ነገሮች ተቀነባብረው በሚፖሰቱበት እውነተኛ ተደርጎ በሚፖሰቱበት ጊዜ ሰውን መውቀስ ባንቸኩር። ልጅ ቢኔ ዩቲዩብ ላይ ታውቁታላችሁ፣ ብዙ ጊዜ ብዙ አመት ለሰዎች መልካም የሚያስብ ጥሩ ሰው፣ የተዋህዶ ልጆች በእምነቱ ብዙ ነገር የሆነ ታስሮ ብዙ ስቃይ የደረሰበት አሜሪካን በቃኝ ብሎ አገር የገባ ልጅ ነው። እና ይሄ ወሰዱብኝ የምትሉትን ገንዘብ እሱ ዩቲዩብ ቢሰራ ቢያንስ በሁለት ወር ውስጥ ዩቲዩብ ውስጥ የሚያገኘው ገንዘብ ነው ለሱ። ተናግሯ ከዚህ በፊት ዩቲዩብ ላይ ስንት ገንዘብ እንደሚያገኝ ና ስለዚህ ቢኒ አይነካም። ና በጣም ሰረገረመኝ ነው። እስኪ ልጅቷ ያለችውን ቪዲዮ እሱን ሸር እያደረጋችሁ የሰው ስም እስኪ አታጥፉ፣ የእውነት አታጥፉ። ማርያም በጣም ከባድ ነው በጣም። በተለይ ደግሞ ብዙዎቻችሁ የተዋህዶ ልጆች ነኝ የምትሉ ማለት ነው። ተው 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 ተው።
በጣም ሰረገረመኝ ነውና ፈጣሪ ሆይ ማስተዋሩን ስጠብቻ